ኢትዮጵያዊያን በጅዛን እስር ቤት ተርሂድ የሚባል ቦታ ታስረን ምንገኝ ሲሆን ለስድስት ወራት ያህል በአንድ ቁምጣ ስሬ ምንም ቅያር የሌለን የሚያስታውሰን መንግስት በሌለበት በበሽታ በራብ እየሰቃየን እንገኛለን። ይህም አልፎ በውጭ ያሉ ዜጎች በረራ ተጀምሯል ይላል መንግስት። በርግጥም ቢበሩ ለኛ ደስታችን ነው፣ ምክንያቱም ወገናቸውና ቢደስ እነሱ በረራ ላይ ቢጀመር ችግር የለውም፣ ተቃውሞም የለንም። በእርግጠኝነት ግን እኛ እስር ቤት ስድስት ወር ሙሉ በበሽታ በራብ በሙቀት እየተሰቃየን ሰው ራቆቱ እንደዚህ ሆኖ እያለ እኛ መንግስት እንዴት ወደኋላ ትቶ ነው እነሱ እንዲሄዱ የቻሉበት ምክንያት ግራ የሚያጋባ ነው በእውነት። ይህ መግለጽ አይቻልም። ይህ በአይን ማየት ይቻላል። የምንበላበትና የምንተኛበት ይህ ነው። ይህ ቆሻሻ እንደምትመለከቱት ነው። ሽንት ቤቱም እዚህ ጋር ነው። የምንበላበትም እዚህ ጋር ነው። የምኖረውም እዚህ ጋር ነው። የምኖረው 360 ሰዎች ነን። ብሔር ብሔረሰቦች በጋራ ተሰብስበን እንኖራለን። ኢትዮጵያውያን ነን። እባካችሁ የሀገር መንግስት፣ የሀገር ሚዲያ እንዲሁም የግል አክቲቪስቶች ፊታችሁ ወደ እኛ የማታዞርበት ምክንያት ምን ስለሆነ ነው? ምን ስላደረግን ነው? እኛ በጫንቃችን ላይ ችግር የሆነብንን ድህነት ለማፍረስ ነው እንጂ የመጣ ነው የፖለቲካ ጥማት ወይም የፖለቲካ ዓላማ ኑሮን አይደለም። ባህርና ሰሃራውን አቋርጠን የመጣንና እባካችሁ ወገኖቼ፣ ዘመዶቼ ይህንን ተመልክታችሁ ይህንን ለወገን ይቅርና ለጠላትም ጥሩ ስላልሆነ እባካችሁ ፊታችሁ ወደ እኛ ዝራችሁ ድምፃችሁ እንድታሰሙልን የሃይማኖት አባቶች፣ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት፣ የኢትዮጵያ ሚዲያዎች፣ የግልም ሆነ የውጭ ሚዲያዎች በሙሉ አደራ አደራ ላለሁ። ከዚህም እዚህ ያሉ ሰዎች ለማረጋገጥ ያህል በትግርኛ የሚናገር አንድ አለ፣ በትግርኛ የሚናገር አንድ አለ። ና ወንድሜ ሀሳብህን ግለጽ እስኪ እዛው ነህ። መጀመሪያ ለዚህ ሁሉ ሰው የሚያዝንልን ወይም ሊተባበረን የሚገባል ሰብ ለመለክት ሓላል ስበል ኣብ ዓለም ዘሎ ናይ ግሊ ሚድያ ይኹን ናይ ውጭ ሚድያ ይኹን ኣክቲቪስት ይኹን ብመንግስቲ ኣካል ዝሰርሑ ግሊ ኣካል ዝሰርሑ ሰባት ይኹን ለኣነ ድምፅና ብዓለም ከስምዑና ብእግዚኣብሔር ስም ንልምኖም ኣለና። ምክንያቱ እዚ ብዝተፈላለየ ሕማም ኣብ ተፈላለዩ ሕማማት ቲቪ ዝመሳሰሉ ፋንጋይ ዝመሳሰሉ ብተለምዶ ሓስስያ ቲቪ ዝፅዋዕ ሕማም ብጣዕሚ ካብዚ ክልተ ሰለስተ ሰባት ሞይቶምና እዮም ካብ ሰለስተ ሚ ስሳይ ሰብ ማለት እዩ። ንሕና ግን ኣብዚ ረደና ሰብሲና ኒና በረራ ተጀሚሩ ኣሎ በረራ ተጀሚሩ ንኣቶም ምኳደም ደስ ይብለና ምቋም ይኮነ ሕና ግን ካብ ፖለቲካ ነፃ ዝኮና ሰባት ኢና ሰሪሕና ኣቢልና ድ ናይ ወለድና ጎሮሮ ንሽፍኒና ኣሕዋትና ጎሮሮ ንሽፍኒና ኢና ዝወፃና ና መንግስቲ ልዕሊ 6ሽተ ወርሒ ኮይኑና እኒአው እዙ መንግስቲ ይኹን ናይ ግሊ ተቋም ይኹን ናይ ግሊ ሚድያታት ይኹን በተለይ ኣክቲቪስትታት ተሰማዕነት ዘለዎም ብዙሕ ናይ ፌጃ ዝፈተርሲ ስለ ዘለዎም ተሓባውርና እግዚኣብሔር ሰብ ይልምን እና ኢትዮጵያ ንዘላለም ትኑር። ከዚህ በመቀጠልም በኦሮምኛ የሚናገር አንድ አለ ሀሳቡ። እስኪ አሳጥረህ ጓደኛ ሀሳብህን ግለጽልኝ። ኑቲ ባክ ጅሩፉን መና ሂዳ ጂዛን ውዲ ከዛ ወዳ ሂዳምኔ ጋራ ባቲ ጃሃት ባቲ ጃሃ ከነ ከዛቲ ወን ኑቲ እንጅራ ኑቲ አካታ እንጅራ ኑ አማ ኩላፊ ባክ ኑቲ ከዛ ኑ ኩኖ ቆሻሻ ከና ኩቱ ኑ እንጅሩ ከነ ከዛ ሲበን ኑቲ ጅራ ወን ኑቲ ጅራ ኑ ባቲ ጃሃ ኑ ታዳ ካቲ ጃ ኮኒ ተከቲ ኮባ ኒ ባራራ ናላ የገለሜ ባራራ አላ የገለሜ ሱኑ ፍስ ገመቹ ያ ጀሪስ ነው ወከና ሰባከና ባጋ ፈአማኒ ባጋ የገለሜ ኒ ጃ ቢካዩ ጎዞታሂን ይጀሪማ የገለማን ጀክ ቦሶ ሂንታሂን ኑቲ ኑቲ ወራስከዝ ጅሩኩኒ ማሊፍ ኑቲ ወራስከዝ ጅሩኩ ማሊፍ ኑላሌ ኑቲ ማሊ ኑቲ ማል ቀምና ገረብያት ኑቲ ማኑ ፌኔ ረኪና ካና ከዛት ኑማኑ ሂላሌ ኑማ ብርመታ ማኑ ሁንጎኔ ከየኑ ያን ከኛም ያታ ሲታርጋት ትንጅሩ ኦዋቲ ኦኑ ቢታጅራ ኦወከስ ጅራ አማ ከነራቲ ዴሜ ወን ኑረጂ ምንደ ቆሻያ ከነ ከዛ ቆሻያ ምንደ ኩሉ አከዳ ለም ያሲቲ በማጅራ ኩ አም ከተ ረቲ ታይ ኩ መታጅራ ከነ ከለቲ ሚዳማ ኩደን ረጋ ሃጅራ ማሊ ሁሎ ማሊ ሁላለ ባቲ ከነ ጉንቶ ሂቲ ዳማጅራ ወንደ ማሊ ሁላለ አከኑ ላር ደሪ አከኑ ለ አሲ ፈ አምሩ ከለቲ ከያያ ሚካል 360 ሰው እዚ የኖረ
አንድ ሰው ራሱ ታንቆምቷል እሱ ታንቆምቶበትም ተስፋ በመቆረጥ ነው አሁንም የታመሙ ሰዎች አሉ ቲቪ የታመሙ ሰዎች አሉ ሐሳሲያም ይባልም አለ በጣም የሚያቀውስ ነው እዛ ከዚህ በተጨማሪም እኛ ደውለንም ሆነ ተጣርተንም የሚሰማን የለም በር ደብድበን እንኳን ወታደር ብንጠራ ወታደሮች ገብተው የደበደቡን አይናችን አጥፍተውናል አካል ጎደለም አለን እና የኢትዮጵያ ህዝብና የኢትዮጵያ መንግስት እባካችሁ ምላሻችሁን ብትሰጡን በእግዚአብሔር ስም በፈጣሪ ስም እንለምናለን።